የሩታ እናት ሰይጣን አሉን። ሰይጣን ያሉት ለማን ነው? ለእናንተ ነው? ለነዛ ቁራቁምቦች፣ የነዛ ጫጩቶች ሁሌ የምታኝኩ ለእናንተ ነዋ። ገብቷችኋል አይደል? አልገባችሁም እንዴ? አዎ ለእናንተ ነው የተባላችሁት። ስለዚህ ምን ትሆኑ? ኮሜንቱን የምታሽቃብጡ እንደዚህ ያሉ እንደዚህ ያሉ እና እውነታቸው እኮ ነው የተናገሩት። እውነት እኮ ነው የተናገሩት። ምን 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 አጠፉ? የምሬን ነው። ምክንያቱም እናንተ ያው በሰው መሀል እየገባችሁ ሩታ እኮ እንደዚህ ናት፣ ሩታ እኮ ለምን አንሄደችው፣ ሩታ እኮ አብሬሽን እንደዚህ አብሬሽ እኮ አይወዳትም እንደዚህ እያላችሁ እና ሰይጣን አለ እንደ ማለት ሰይጣን። ለነገሩ እኮ እናንተ እንደውም ሰይጣን እኮ ይሻላል እንደውም ከእናንተ ማለት ነው። ሰይጣን እኮ እናንተ ናችሁ እንደውም ሰይጣን እንዲሰራ የምታነሳሱት። ሰይጣንማ እቤቱ ቁጭ ብሏል። ሰይጣን ደግሞ እኛን ማለት ነው ሰማችሁ አይደለ? እኛን የአብርሽና የሩታ ወዳጆችን ማለት ነው፣ የአብርሽና የሩታ አድናቂዎችን ማለት ነው። ሰይጣን ማለት ነው እንኳን ሊጫወትብን፣ እንኳን እኛን ዞር ብሎ ሊያይን፣ እንኳን ስለ እኛ ሊያስብ፣ እኛን ተንኮል ውስጥ ሊከተን ትቶ ማለት ነው፣ ልክ ሲያይን ራሱ ማለት ነው ፊት ለፊት የነበረው መንገዱን ቀይሮ ነው የሚሄደው፣ ሌላ መንገድ። እናንተ ግን ተከምሮባችሁ፣ ለዛ ነው እናንተ የምታነካኩት ሰውና ሰው የምታጣሉት። ሜላትን አምጥታችሁ በቃ ያልተባለ በቃ የሌለ ነገር እያስወራችሁ የነበራችሁት ከጎንሽ ነኝ ብላችሁ በኋላ ላይ የጣላችሁት እና ሰይጣን አይደል እንደዚህ የሚያደርገው። አብርሽ ሳይጠልፋት ጠለፈች፣ አብርሽ ጠልፏት ጠፋ ሩታን። ስለዚህ አፋልጉኝ ብሎ እናትዮ ሚዲያ ላይ ወጥቶ እንዲያወሩ ያደረጋችሁት እናንተ ሰይጣኖች አይደላችሁም ወይ? እሺ ማን ነው ማን ነው ንገሩኝ እስቲ። እናንተ ናችሁ ሩታን እያለ ያልተባለችውን እንደዚህ አድጋለች እንደዚህ አድጋለች፣ ቤተሰቧን አጠይቅም እንደዚህ አድርጋ በቃ ያልተወራ ወሬ ሁላ ያወራችሁ እናንተ ናችሁ። ስለዚህ እናንተ ናችሁ የተባላችሁት። የሩታማ እናት ምንም አላጠፉም። ስለዚህ ደግሞ አንዳንዶቻችሁ ማለት ነው ምን አላችሁ መሰል፣ እኔንም ነካ አርጋችሁኛል። ግን ይኸውላችሁ አጥቤ ነው ማሰጣችሁ፣ የመሬን ነው እኔ ታውቃላችኋ። እናንተ መንካት አልፈልግም።